የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የሰጡት መግለጫ በሰሜኑ የሀገሪቱ ክፍል የኢትዮጵያ መንግስት ያከናወነ ያለውን የህልውና ዘመቻ በስፋት እየዳሰሰ ነው። ዜጎች መሬታቸውን፣ ነጻነታቸውን እንዲሁም ሀገራቸውን ለማስከበር ያደረጉት ያለው እንቅስቃሴ ሊወደስ የሚገባ ነው ሲሉ፣ ይህም እንቅስቃሴ ወራሪውና አሸባሪው ህወሓት ከኢትዮጵያውያን ምድር ተጠራርጎ እስኪደመሰስ ድረስ ይቀጥላል ብለዋል። የሀገር ሉዓላዊነትን የማስከበር ጥሪ በተለያየ መልክ ቀርቦለታል። ሰሞኑን ባለፉት 7 ቀናት ከጥሪው በኋላ በጣም ባለፉት 2 ዓመታት ታይቶ በማይታወቅ ሁኔታ የሀገር መከላከያ ሰራዊትን ለማጠናከር በሁሉም ክልሎች የኢትዮጵያ ወጣቶች ያሳዩት ምላሽ በእጅጉ የሚደንቅ ነው። መከላከያን በሰው ኃይል ለማጠናከር በርካታ ወጣት ተመዝግቧል። በአደረጃጀቶችም ውስጥ እየገባ ይገኛል። አንዳንዶቹ ያው ወደ መከላከያ ማሰልጠኛዎችም በመጓጓዝ በዝግጅት ላይ ይገኛሉ። በአፋር ክልል በማድረግ የኢትዮ ጅቡቲ ጥቁር አስፓልትን በመቁረጥ የኢትዮጵያን ጉሮሮ ለማነቅ የከፈተው ውጊያም በጀግናው የአፋር ሕዝብና የሀገር መከላከያ ሰራዊት መቀልበሱን የገለጹት ዶክተር ለገሰም በአካባቢው ላይ የሽብር ቡድኑ አከርካሪ እየተመታ ነው ብለዋል። በሌሎች ግንባሮች በተለይም በአፋር ግንባር በተለያዩ ወቅትም እንደገለጽ ነው ይሄ ወራሪ ኃይል ወይም ሽብርተኛው የወያኔ ቡድን በአጠቃላይ ከፍተኛ የሆነ የማጥቃት እንቅስቃሴዎችን አድርጓል። ባለፉት 9-10 ቀናት በእነዚህ አካባቢዎች ጀግናው የአፋር ልዩ ኃይል ሚሊሻ ከሀገር መከላከያ ሰራዊትና አየር ኃይል ጋር በመቀናጀት በጠላት እንቅስቃሴ ላይ እጅግ ከፍተኛ ሊባል የሚችል ሰብአዊ ክሳራ አድርሷል። ማቴሪያላዊ ጥቃት አድርሷል። በዚህ አካባቢ ያለው የወገን የተደራጀ ጦር የሚመጣውን ወራሪ ኃይል ከመከላከል አልፎ ይዞታዎቹን በከፍተኛ ደረጃ እያስፋፋ ይገኛል። የወገን ጦርም በአሸባሪ ቡድን የሚቃጣበትን ጥቃት ከመመከት ባለፈ በወራሪው ተወስዶበት የነበረውን ይዞታ እያስመለሰ ይገኛል ሲሉም የሀገር መከላከያ ሰራዊት እንዲሁም የአየር ኃይል ከሚሴን ከበባ ውስጥ ማስገባቱን ገልጸዋል። በወሎ ግንባርም በተለይም በሰሜን ሸዋና በኦሮሞ ብሔረሰብ የተደራጀ የሚሊሻ የፋኖ እና የኦሮሞ ብሔረሰብ ሚሊሻዎች እንደዚሁም በጀግናዊ መከላከያ ሰራዊት እና የአየር ኃይል ታግዞ ወደፊት በከፍተኛ በደመነፍስ እየገሰገሰ የመጣውን ኃይል ከመመከት አልፎ ወደ ጸረ ከፍተኛ የጸረ ማጥቃት እንቅስቃሴ ውስጥ ገብቶ አሁን ባለንበት ሁኔታ ከሚሴን ከበባ ውስጥ አስገብቶታል። በወረራ የተያዙ አካባቢዎች ህዝባችን በደረሰበት ኢሰብአዊ ኢኮኖሚያዊና ስነ ልቦናዊ ሁኔታዎች ጫናው የበረታበት በመምጣቱ ምክንያት በተለይም በዋግ ህምራ አብዛኞቹ ወረዳዎች፣ በሰሜን ወሎ እንደ ቆቦ፣ ግዳን ወዘተ የመሰሉ እንደ ዳውንት አካባቢ ወረዳዎች ህዝቡ ራሱን በራሱ እያደራጀ የራሱን የጎበዝ አለቃ እየመረጠ ጠላትን በከፍተኛ ደረጃ እየተፋለመ ይገኛል። አካባቢውንም ነፃ ለማውጣት ከወገን ጦር ከደጀን የሚመጣለትን እንቅስቃሴዎች ሊያጠናክር በሚችል መልኩ ተጋድሎ እያደረገ ይገኛል። ብዙዎቹን አካባቢዎች በራሱ ቁጥጥር ስር አድርጓል። በኦሮሚያ በአንዳንድ አካባቢዎች የአሸባሪው ሸኔ እንቅስቃሴ መኖሩን የገለጹት ዶክተር ለገሰ ቱሉም ሆኖም በምስራቅ ወለጋ፣ ሰሜን ሸዋ፣ ምዕራብ ወለጋ በሽብር ቡድኑ ላይ በተወሰደ እርምጃ የቡድኑን አከርካሪ መምታት ተችሏል ብለዋል። ሰሜን ሸዋ ሸኔ ዳግም መልሶ እንዳያንሰራራ አድርጓል። በምዕራብ ሸዋ በአብዛኛዎቹ አካባቢዎች እንደዚሁ ሸኔ እንዳያቆጠቁጥ ወይም ደግሞ አንዳንድ ወረዳዎችን ላይ ያደረሳቸው ጥፋቶች ዳግም እንዳይከሰቱ በሚያስችል ደረጃ ከፍተኛ የኦፕሬሽን ስራ ተከናውኗል። በምዕራብ ወለጋ ሙሉ በሙሉ ሊባል በሚችል መልኩ የሸኔ አከርካሪ ተመቷል። በሆሮ ጉድሩም በተመሳሳይ ሁኔታ ይሄ እንቅስቃሴ ተጠናክሮ ቀጥሏል። በምስራቅ ወለጋም አንዳንድ ወረዳዎች ላይ የዘመቻ ከፍተኛ ዘመቻ እየተካሄደ ይገኛል። በአጠቃላይ በኦሮሚያ ክልል ሰሞኑን በተለይም ባለፉት 8 ቀናት
በተደረጉ የኦሮሚያ ሚሊሻ የኦሮሚያ ልዩ ኃይል የፌደራል ፖሊስ እና የመከላከያ ሰራዊት ከፍተኛ የሆነ የሸኔ ኃይል ተደምስሷል። ጽንፈኛዎች ምዕራባውያን በመገናኛ ብዙሃናቸው ያሰተኛ ፕሮፖጋንዳን በማሰራጨት በኢትዮጵያ ላይ ጫና እየፈጠሩ ነው ሲሉ ከዚህ ባለፈም በኢትዮጵያ ውስጥ ያለውን ነባራዊ ሁኔታ ለዓለም አቀፉ ማህበረሰብ ለማሳወቅ የተንቀሳቀሱ የሚገኙ አካላትን ማህበራዊ የትስስር ገጾቻቸውን በመገደብ በግልጽ ለሽብር ቡድኑ ህዋት ያላቸውን ወገንተኝነት አሳይተዋል ብለዋል። ኢትዮጵያ ውስጥ ቀውስ እንደተፈጠረ በማስመሰል ኢትዮጵያ ከጦርነቱ በሰሜኑ በ400 በ300 ኪሎ ሜትር ላይ የተካሄደ በግልጽ የታወቀ የኢትዮጵያ ጂኦግራፊያዊ ሁኔታ ምን እንደሆነ በግልጽም የታወቀ በእርግጥም ደግሞ መላ ኢትዮጵያዊ የህዋትን እንደ ምሬት እንደሚጠላም ጭምር እያወቁም የኢትዮጵያ መንግስት የሆነን አካል ሊያጠፋ እንደፈለገ አድርጎ በማቅረብ ቀውሱ እንደተባባሰ በማስመሰል ዜጎቻቸውን ከኢትዮጵያ ለማውጣት የሚያደርጉት እንቅስቃሴ ይሄ ታሪካዊ ስህተት ነው። ለኢትዮጵያ አንደበት ሆነው የሚቆሙ በተለያየ ማህበራዊ ሚዲያዎች ውስጥ የመከላከያ ሰራዊታችንም የልዩ ኃይሎች የሚሊሻ ፋኖ እነዚህ ከሚያደርጉት ጥረት ያልተናነሰ እንቅስቃሴ የሚያደርጉ ዩቲዩበሮች አሉ። እነዚህንም በመዝጋት ማህበራዊ ሚዲያዎቻቸውን በመዝጋት እኛ አንገት እንድንደፋ ለማድረግ የሚያደርጉት ጥረት አለ። ከኢትዮጵያ ጉዳይ ጋር በተያያዘ የአሜሪካ መንግስት በኤርትራ መንግስት ላይ ያሳለፈችውን ማዕቀብ የኢትዮጵያ መንግስት እንደሚያወግዝም የመንግስት ኮሚኒኬሽን አገልግሎት አስታውቋል። በአያት ቅድመ አያቶቻችን በጠንካራ መስዋዕትነትና ተጋድሎ ያቆዩልንን ሀገር በእጅ አዙር ቅኝ ግዛት ስም ተላላኪ መንግስት እንዲፈጠር የሚፈቅድ ስነ ልቦና የለንምና ሁሉም ኢትዮጵያዊ የሀገሩ ሉዓላዊነት እንዳይደፈር ዘብ ሊቆም ይገባል።